እኔ ቺዝ ቢደረግብኝ እንቅልፍ አረጋል። ቺዝ ቢያረግም ቀበለዋለሁ ባሌ። እንደዚህ ቢሆን እንደዚህ ነው። አረ አረ ባክሽ። አረ ሄይ ባክሽ። እቺ ማንነሽና ነው? እንዴት አይነት ስብዕና ቢኖራት ነው ብቻ ለቀበላ ላይለችው? እንደዚህ ነገር ይቀርታስ ለማናረግ ታረጉስ ደሞ ራሳችሁን ሶሻል ሚዲያ ላይ እንደዚህ ያወጣችሁ እናንተ ጋር እንዲመጡ አርጉ ሰዱልን እባካችሁ። እስከመቼ ነው እኛ በበለጭና በገለምሶ የሚገርም ጀዝባን ያወጣ ነው ጓደች? ሲጀመር ያለው ጽሑፉ እሷ ቲሸርት ላይ አይደለም ያለው፣ እሷ የለበሰችው ቲሸርት ላይ ያለው ሰውዬ የለበሰው ቲሸርት ላይ ነው። ሩባችሁ ዳፊ ቢየከኝ ከሰት ኮንኩላታና እዚህ ዝብ ላይ ራስን መቆለል ትክክል አይደለም። ወነቱን ለማናገር እኛ ሀገር ውስጥ ውድ መኪና ለመንዳት ሞራሉም አይመጣል። ከቤት ወጣ የሆነ ቦታ ደርሰ ስትመለስ ትንት የተቸገረት ያለ መንገድ ላይ ሰላም ወደ ግሩም ቻናል ቤተሰቦች እንደምን አላችሁ? ሰላማችሁ በእያላችሁበት ድዝት ይበል ይያልኩ። እንግዲህ የዚህ ቻናል ቤተሰብ አባል ሆናችሁ ሁሌም ዘና ፈታ እንደምትሉ ተስፋ አደርጋለሁ። እንግዲህ ቻናላችንን ሰብስክራይብ ያላደረጋችሁ፣ ለዚህ ቻናል ደግሞ አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እላለሁ። እንግዲህ የደውል ምልክቷን ለእናንተ አይነገራችሁም። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ እናንተን ፈታ ዘና የሚያደርግ ቪዲዮ ነው። ጥርስ አያስገድንም አልኳችሁ። እስከ መጨረሻው ድረስ አብራችሁ መቆየት የምትከታተሉት ይሆናል። ቪዲዮ የተለፋበት ስለሆነ ቪዲዮአችንን ላይክ በማድረግ እንጀምራለን። ላይኳ እዚህ ጋር ናት። ላይኳን አድሩ። እንግዲህ ቤተሰቦቻችን ወደ ቪዲዮ። አረጌ መጠጣት በዚህ አልተጀመረ። አበባ አበባ ተበላ ተበላ። ወይኔ ኔ ለሰካራሞች ዘ ወረስት ናይት ሜር የሆነም እንደው ታውቃላችሁ ስክር ብለው ጭቃ ላይ እንዳይገጥማቸው በቃ ለጥ ያለ መሬት ነው የሚፈልገውና ግን ሰክራችሁ ማለት ነው ጭቃ አይግጠማችሁ። ሁለት አንደኛ ለእናንተ ምቾት ጥሩ አይደለም፣ ሁለተኛ የሚያወርዱን ውርደት የደረሰው ሰው በቃ እንግዲህ ፋዘር ያሳዝናሉ። የመንገዱም ችግር ሊሆን ይችላል። እንግዲህ መጠጡ ነው ብለን ልንፈርድ አንችልም። እኔ ቺዝ ቢደረግብኝ እንቅልፍ አደርጋለሁ። ወይ ጉድ በጣም ነው የምናመሰግነው። በጣም እግዚአብሔር አንቺ በጣም የኛ ትልቅ እንትናችን ነሽ። በጣም ነው የምናመሰግነው። ኤንድ ዊ ኦ ዩ ቢግ ታይም። በጣም ነው የምናመሰግነው። ሶ እንደዚህ አይነት ሴቶች ራሳችሁን በሶሻል ሚዲያ እያወጣችሁ እባካችሁ እንዲያውቋችሁ አድርጉና እናንተ ጋር እንዲመጡ አድርጉ። ምክንያቱም አብዛኞቻችን ዲዛይን ነገር ይቅርታ ስለማናደርግ መታረጉስ ደግሞ ራሳችሁን ሶሻል ሚዲያ ላይ እንደዚህ እያወጣችሁ እናንተ ጋር እንዲመጡ አድርጉ። ሰዱልን እባካችሁ፣ ስዷችሁ። እናመሰግናለን። ጊፍት እንትናችን ነሽ፣ ባለውለታችን ነሽ። ዊ ላቭ ዩ ቴንክ ዩ። ጊፍት መደረግ እንግዲህ በጣም ከባድ ነው ለአድራጊውም ለተደራጊውም። እንዴት አይነት ስብዕና ቢኖራት ነው ብቻ ለቀበላ ላይለችው? የስ የራሷ ማንነት ሊኖራት ይችላል። ያው በጣም ከወደደችው ኦፍኮርስ ልትቀበለው ትችላለች፣ ግን ከባድ ነው። የምትፈልጊውን ሰው ጋር ተገናኘሽ፣ ጊዜው መጥፎ ነው። በመካከል የሚገባ ቆንጆ ቆንጆ ጮማ ጮማ የሆነ ሴጣን ሊኖር ይችላል። በዚህ መካከል የሆነ ቺት ቢያደርግ ይቅርታ የመቀበልሽ ነገር አንቺስ ጋር እንዴት ነው? ቺት አድርጎባት እንኳን ይቅርታ የምታደርጓ ደግሞ የበለጠ ክብር አላት። ይቅርታ አድርጋለት በቃ ግድ የለም ብላ ያንን ስቴፕ ማለፍ መቻሉ በራሱ ከባድ እርከን ስለሆነ የሄደችው እንደውም በእግዚአብሔር ፊት የበለጠ ሞገስን የበለጠ ይቅር ባይነትን ያገኘችበት ወይም ያገኘበት ሁኔታ ስለሚፈጠሩ አንቺስ ጋር ይህን እንዴት ነው የምትቀበዩ? አሁንም አንድ አይነት መልስ ነው የሚመልስልሽ። ለሰውየው ያለኝ ፍቅር ይወስነዋል። ማለት ይሄ አንዳንድ ሰው አለ በቃ ሁሉ ነገር ሽን ሰጥተሽ የምትወጁ። እኔ ቺዝ ቢደረግብኝ ቅርት አረጋል። ፍቅር አንስተካከሳ የምር አንስተካከስ። እውነት ነው ማለት ሲጀመር እንዲህ አይነት ሀሳብ ያለው ሰው አሁን ላይ የለም። ማለት ከሚሊዮኖች አንቺ አንዷ ነሽ ማለት ነው። ማለት አንድ ሰው እዛው ማለት አይደለም እንደ ተደራርጎ በስድብ ራሱን ለመገዳደል የሚፈልግ ሰው አይደለም። አሁን አንድ ሰው ሚስቱ ችት አድርጋበት ወይ ባሏ ችት አድርጎባት ብታገኝ እና ብታቅ ይቅርታ የሚያደርግ ኢትዮጵያ ያለ አይመስለኝም። በነገራችን ደግሞ ይቅርታ የሚያሰጥም ነገር ያለ ይሄ ነገር አይመስለኝም በአጠቃላይ። ማለት ሲቀጥል አንድ ሰው ቺት አረገብሽ ማለት አይወድሽም፣ በቃ በጣም ይጠላሻል ማለት ይብል ይቅርታ አድርገሽለት እንደገና አብራችሁ ብትኖሩ
كاني ليلا بوتايت كاني وش ليلا بوتايت ما تيدن بلو تجامي أنا قصي أرجعون المينور بتأمن ميكش بتأمن ميتلاش يبن كرتاب تارجي لسه أنا الناس عندي مكرلم كاش سلكون دليل تارجيو بلو كارجيو كذا ولا أتقبش ده إذا تارجش أباري أنت من ده زبراز يمشي شاش سبينو أم سجنال باي زوي هي نقدر كن تشيت منام ببوي فريند سيتويش ببوي فريند غير فريند ساعتنا ويس بتدار مكاكل بتدار مكاكل كونه كبارنو جدي ما قبل قديتان ويكرتا سلازي مندنو ان مارتا لبن لي بغير فريند بوي فريند ساعت ويس بميريج تايم نو منام هازباند وايف نو اين ليونا نغرونا اسك ماشي نو ايا ببلچنا بغلمسو اميغر جزبان ياوطانو غادوت كطرو يلوت جمرو جبنو ادلم وي سوماليان غودي ادرغات لكسكس عدلم عند بوري نفس الشيء متعلق بالبتة عدن زاو جبالو بتة أسكم عند ما قرأ دربوت شرط عشوني زوج فتاة قال أسرم أسرني زوج إيه أمارين أنا وعي سمارين أنا وعي سلادين جاي من دنو وانا وعي دين جاي أنا وعي ما كان بيتنا وعي إني فرحوا ليش جد نفس إمارة دم بنا وعي الجبان سوم لمي تعلق بالبتة ثلاث كاتيران جمرن بمولد أم ما كينت بعيدين نبرن أيبك أمبلو ألكسو سدون أيبك أمبلو أبريتو سدون سوم ليميت الله قادوش كزبالة دي مكامل كفتني أرميني كنا بانو قادج كفتو سا إنده ستورة أمكان وين بسيط مال لالج لجتو آه ستورة أمكان وين بسيط مال لالج كذا بزي مم مال اللي تجمع روبت ملكا منته جيس بيرجم كبلو هلو بالي إنده زي بيهون إنده سينو እንደዚህ በፍቅር ደረጃ እንደዚህ ሆነ አረ አረ ወክሽ እንደዛ ብትሆኝ ማናትዬ ምን ይመስለውን ፍልስስ ያለውን አግብተሽ ባሳየሽ ኑሮ አረ ታይ ባክሽ አታስመስሉ ሚዲያ ላይ እስኪ በእናታችሁ ወይ ያሉን ነገር አትቀባጥሩ መጣችሁ ትክክለኛ ነገር ነው ለሰው ማውራት ያለባችሁ አው ሊያ ትዳርሽ እንዴ ቀጣል ይያልኩኝ ትዳሪን ግን አጣጥም ይኖራል ቀጣል ረር ድብን ይያልኩኝ ማለት ነው ረር ይያረገኝ እሺ ይሁን ይሁን እሺ እሺ ይያላችሁ ትኖራላችሁ بتكرانشي انجو ماننشنا نو مندنشنا نو انتزي نغستي وشو لي اكل كذا بالوچ يمتنا تشي لجي بسما يدرثبت ياكوالا هاي ماني نتدا نو جايز ارا بتام نيا تنيا تسقايل كوندو ماني نت نغر نو يالد مت تدار يزن انا تسال غباتو ماني سلتني اني سلا درسابي نو شي نو አውሬ አንድ አታጋግ ከታይኑ የጠበቀን ነው ምትዩ እንዴ ቴንኪው በጣም በዛ በዛ እንጂ ማናት ሰሞኑን ቲክቶክ ላይ በየቦዩን ዮና አንዳለ ቲክቶከር የሚያቀርባት እየቀረ ይቆረጣጨቡ ሁሌ ጻድቅ ነው የምታወራው ሁሌ ጻድቅ ነው የምታወራው ጋይስ ሁሌ ሁሌ ወይ ብለሽ ተሰራ ሁሌ እሷ ንግስትናት ከነሰታቱ ተቀበለዋለች ወንድ ልጅ ጭት አደረገ ይሁን ባሏች ታደረገ ከነችት ከማድረጉ ጋር ተቀበለዋለች ምንም ነገር አትከራከሩም በቃ አትጅ ለምን አደረካትለው በቃ ትሪት ያደረገች እንዴ ተፈላልገ መሰለኛ ገባኝ ምን አባቱ ትሪት እቺት ሲያረግብኝማ አናቱን ብዬ ነው መጋላግሏ እቺት የተደረገ አይ አይ እቺት ደግሞ ግን አወራሮ ማን ነበር ሚስሊያ ነው ቶክሊያ ምናምን ተመቸኛለች አንዳንዴ የሆነ ማይሆን ወሬ ምናም ዝም ብላ መታቀነባብሮ ሙላላት እንጂ ግን በተፈጠረ ነገር ላይ ስታወራ ምናም በቃ አንደኛ ነሽ አይነ ስውር ነህ እንበል እና ውሃ ቢጠማ እንዴት ነው የምትጠይቀው እንደዛ ለምን አይ ማውራት ትችላለህ እኮ ብራዘር እንዴ ምልክት ነው አይነ ስውር በምልክት አይደል አለ ገለጣለ ተጋርዶ ሰፈሯ ጋይዝ ቢግ ዲ ኢዝ ኢን ባክ ኢን ሳውን ማኑ ስቲፎኑ ጆን ዳኔና ለምንድን ነው ማለት ፖዚቲቭሊ ማታዩት ሲጀምር ያለው ጽሁፉ እሷ ቲሸርት ላይ አይደለም ያለው እሷ የለበሰችው ቲሸርት ላይ ያለው ሰውዬ የለበሰው ቲሸርት ላይ ነው ገኔ ያሉት ነገር ገብቷል ከተማስ ከገባ እናንተ ቲኒጅ ልጆች ምን ያደርግላችኋል ለምንድን ነው ምታተውቡኩ
أنا كن أنت شرط يا سجبو سويني ملبسه it's normal مكناتهم في وانا نا جاني مبالو سيتوش إنجليزية إيراقو سيتوش ناچونا ملبسه أشوا it's normal كن أنت شرط ها وودنو براندنو كشاينا نو بلا يشت كلا أشوا سويني I'm sorry for you إندي أنت النسولة mood ما يزنو من دنو أصاب أنا توشون متبراش منو أنا لو Big D is back in the town مانوس سويش سلواش لبسة سيجازونا برني أيشال أنت فيلك سيامريونا درو ما أنا سنو باتشلر يالو أمي أمر لجيه من قال لي أيشي ويني لجيه سيامر من أمر أم بيجي أربالين بلوك أرقالو لازم بوست كذا زور رسيل كهالة 100% wild animal I am a little bit of a كونت تامتي جمروس كاسة واتامت بقى على غراجوالة على الدنيا بايه يا بلو بتن ساني يا تبكو كوزو كورشيني بيج يا بشانشي نيمس سلسي نيمس سلسي سنجي اندنا مو كتنين نمك فتاري نا آرام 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 بيتو نه مالت يام تل جارلا يا نيال جمون يسر راشنو فلاش باك مالس كو ودوالا بلو بچو دافي biyya keenya keessatti konkolaataan akkasitti akka konkolaataa gatiisaa ol ka'aa oofudhaa fi hamileenis namaaf hin dhufu bakka kanatti manaa baatee mana keetii baatee bakka hojii tokko bakka tokko geessee deebi'uudha fi kadhataa meeqa argita karaa irratti si cinaa irratti namni mana dhabee ciisuu hin jira karaa cinaa kan si. Waaw wee viidiyoo ingilii sooshaal miidiyaa ka talaantoo dhaa masalan si zoowwara ichi. بتأم يا رنا كنا بيج ريسبكت يسات أوسوينو إنكدي بأمرينيا ما هم ببلاي بتأم فتانة لونا شو إنكدي إني أنا ببلاي شو الزيز بلاي راسين ما قول لا تكل عدل هنا تون لمن ناجر إني أعرف رست قد ما كنا من دات مورالهم أيمت قال هبيت وتأ يهنا بوتا درس استملس فين تتشجرت على من قال بيت أتو من قد داري تنيا يمي بلا أتو يمي لمن أنت قال يني تملكت قد ما كنا وتشعلون بلا الزيز بلاي راسين لما سايت مموكر الزيز بلاي راسين ما قول لا من هدرجة من يبلا المسألة بزو ده باللبت أعرف رست بلا أبتم دهانو هلوم ده هانو يبارا سلازي ما نلاقي راسن متاسايو ود ماكينة يندا ود لبس لبسة راسن يمتقول لهم أنت وزبنا أشوا وند من ناحية ناتشوا إذا شيء غرز بلا راسن ما قول لهم تكلا عدل بيج ريسبكت أنا نيسا دروم جمرو تاكوران نبر عون يبلت أكورت أنا نام سكنا لنا إن كدي بس أبو تشاتين لزاري نبرون فيديو تشيني مسلو نبر بليلا ساعة بليلا فيديو سكمل جناين درس شرق أيلوني يالكو سنابتها شو علوم باي باي